Crush, Adash. አቶ ወንዳ ፍራሽ እኚህ ፍራሽ አዳሽ የዋዛ ሰው እንዳይመስላችሁ ሰለሞን ራሱ ከጥበብ ቆንጥሩ የሰጣቸው ሰው ናቸው። አሁን ይህ ልጃቸው አዝብጤ ከነስሙ አዝብጤ በአምስት ዓመቱ የአንድ ሙሉ ሰራተኛ ሥራ ሲሰራላቸው ይውላል። የኔታ ትምህርት የለም ያሉለታ እንግዲህ በፍራሽ ስራና እደሳ የሚኖሩ እንደሚያውቁት ሁሌ ትራሱን ጥጥሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል በስንትና ስንት ውጢ ጠፊና ልዩ ልዩ ክርም መሳይ ጉሸማ ነው ልክ የሚገባው ትራስ የሚሆነው። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ መኮንን የሚሉት። አቶ ወንዳ ፍራሽ ይህን ያውቃሉ። ስለዚህ ትራስ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል። በጥበባቸው ቀኝ እጁን ለቀም አድርገው ይይዙና አንተ ማን ነህ ይሉታል በሚያስፈራ ድምጽ። እኔ አዝብጥ ይላቸዋል ሳይፈራ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤማ ሲሉት እንደ ነገድ ጓርጆት አዝብጤ ወንዳ ፍራሽ ብሎ ያመልጣቸዋል። ቡጢ እንደጨበጠ በነብር መሳይ አይን ይመለከታቸዋል። ወንዳ ፍራሽ ፍራሽ አዳሽ እንዴታ ያ ጀግናው ያ ሰርቶ የሚበላው አውና እውነት አዝብጤ ወንዳ ፍራሽ ፍራሽ አዳሽ ከሆንክ ይሉታል ትራሱን እያሳዩት። ይኸውልህ አመፀኛው መኮንን ትንንሽ ልጆች እየደበደበ ያስለቅሳል መጫወቻቸውንም ይነጥቃል። ንሳ ደብድቦ ቅጣው። ይህን አመፀኛ የት የት እንደሚመታ ታውቃለህ የለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆችን ለምን ትመታለህ? አንተ ልጆችን ለምን ትመታለህ ይለዋል ትራሱም ዝም። ይኸውልህ እንግዲህ ማን አለብኝ ብሎ ኮርቶ ዝም ብሎ ያያል። አዝብጤ ሆዬ ዘሎ ጉልበቱ ትራሱ ላይ ያርፍና በቡጢ እየደበደበው በል ተናገር ይለዋል። ዝም አልክ እንካክምስ እያለ ስንትና ስንት ቡጢና ከርነ ሲያወርድበት አቶ ወንዳ ፍራሽ ሌላ ትራስ መሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪቀላ ድብድብ ካደረገው በኋላ አቶ ወንዳ ፍራሽ በቀው መስለኝ እንግዲህስ ሁለተኛ ደፍራ አይማታም ሲሉት ሁለተኛ ትማታለህ ሁለተኛ ሽንኩሬን ትነጥቃለህ ይለምዳል ሁለተኛ ፈሪ ብለህ ትሳደባለህ እያለ ምራቅ ቡጢና ክርን ካወረደበት በኋላ በቀው በቀው አይለምደውም። አታይም ያ ያሳበጠው ኩራቱ እንደለቀቀው ይላሉ አባትዬ። በቃ በቃ ይበቃዋል፣ አረ በገላጋይ በሽማግሌ ይተውት እባክዎን እያሉ በብዙ ልመና ይገላግሉታል። ትራሱ አሁንማ ጠማማ ኳስም አይደለ
መኮንን አይደለም ትራስ ነው ዳውላ ሊሆን ምንም አልቀረ አዲስን ትራስ በጉላ ክር እየሰፉ ይሁን ምሳፋው ደግሞ ማን ይመስላል ይሉታል አቶ ወንዳ ማን ነው ጭራቅ ነው ክፉ ኃይለኛ ጭራቅ ስንትና ስንት ልጅ የበላ ይህን ታዲያ ይዞ በቡጢ አፈር ማስጋት አፈር አስቆጣለው ጥሩ ጨርሶ ተው ይበላል አረ እሱን ይበላል እኔ ደግሞ ሰል ይሆዱ ላይ ቁጭ አይኑ እሽት በሽንኩርት እሽት ማየት ያቅተው በቡጠት ቡጠት ይኖር ሲሆን በሾኬ ጥልፍ ሲወርድ እርግጥ በጭቃ እግሬ እርግጥ ከዛ በመዶሻ አፍንጫውን በእሳት ጸጉሩን ደግሞ ጸጉሩ ሲቃጠል ይገማል አይደል አሁን ግን ማቃጠል አያስፈልግም እሳት መጥፎ ነው አቃጥል የተባለውን ትቶ ያልተባለውን ያቃጥላል መደብደብ ይሻላል እደብደዋለሁ ደግሞ ከፈለገ እንደ ወረቀት እሮጫጭቀዋለሁ ብትሳደኝ ስወረውሮ ነፋስ ደግሞ ወስዶ ጭቃስ ጭምር ሰዎች ደግሞ ሲያልፉ መቅረጭ ጭፍለቅ ጭፍለቅ ላይ ያደርጉታል እንደ ማማዚያ ማንሽ ጫጭ አባባ ይላሉ አቶ እንዳፍረሽ አሁን ማማዬ ማንሽ እኔ የሚጨፈልኩኝ እንደ ጫጩት ጭጭ ያረጉኛል ምን ነው እንደዚህ ጫጩት ነው ጭፍልቅ ጭጭ ማረግ አሉኝ ይችላሉ ሊጨፈልኩኝ ሊጨፈልኩ ቢመጡ ምን ታደርጋለህ ኧረ ሊጨፈልኩ እንደ ጫጩት እኔ ደግሞ በቢላ ቅራጭ ቁርጥ እጃቸውን ቁርጥ ጣታቸውን ቁርጥ ደግሞ አፍንጃቸውን ግምድ መላሳቸውን ከፎቸው ድጅ ቁርጥ ደግሞ እንትናቸውን ቁርጥ አባባ ወይ አሉት አቶ ወንዳ ፍራሽ ሰፍተው ክሩን ቋጥረው በጥርሳቸው እየበጠሱ የማማ የማነሽን ጥል ይህን ያክላል እኔ እንጃላችሁ እኚሁል እንደ ጫጩት ጭፍልቃቸው ሀዝብጤ ወንዳ ፍራሽ እማማ ጀማነሽን እያገላበጠ በቡጢ በክርን ሲደበድብ አቶ ወንዳ ፍራሽ ወደ ፍራሽ ስራቸው ተመለሱ ይችን ጥያቄ እየመረመሩ ይቺ አሁን የምሰፋት ፍራሽ ስንት ነገር ልታይ ልትሸክም አዝብጤ የሚመታት ስትራስ ስንት ነገር ልትሰማ ይሆን አቶ ወንዳ ፍራሽ ይህን እያሰላሰሉ አይናቸውን ወደ ሰማይ አቀኑ አሁን ከሁሉም በላይ ያለ ሰማይ ነው ከሰማይ በታች ያለው አሮጌ ቆርቆሮ ነው ከቆርቆሮ በታች ኮርኒስ ከኮርኒስ በታች አልጋ ካልጋ በላይ ፍራሽ ከፍራሽ በላይ ሹክሹክታ ነው ከሹክሹክታ ውስጥ ሚስጥር ነው ሁሉም ሚስጥር ነው አሉ አቶ ወንዳ ፍራሽ በጥበባቸው እየሰፉት ያንን ፍራሽ ፍራሽ ለመጋደም ፍራሽ ለሹክሹክታ ፍራሽ ለእንቅልፍ